መነሻዬ አባቴ ነው መሰረቴ። ለዚህ ሙያ ይሄ ሙያ እንዲቀጥል የወረስኩት ከሱ ነው። ሁሌም ብለው መነሻዬ እስከሆነ ድረስ መኮራበት ነው። ይሄ ያው መዝገበ ስዕሌ ነው። በዚህ መሰረት እንድሰራ የተሰጠኝ የአባቴ የስዕል መዝገብ ነው። እኔም በክብር የማኖረው በዚህ መሰረት ነው። አሁን ስራዎችን እየቀጠልኩ ያለሁት ከሱ ከሰጠኝ ወይም ካሳየኝ መንገድ። አሁን የብራና ስዕል ጠፍቷል፣ የለም። ጥንት ነበረ በድሮ ጊዜ እንደዚህ እየተባለ፣ እኛም ከድሮ ተነስተን ነው የብራና ስዕል ከጥንት ነው የመጣውና ከጥንት በተነሳው ነው እኛም የጥንቱን እየቀጠልን ያለ ነው። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከአርቲስ ቴሌቪዥን ሀገርን በካሜራ የተሰኘው ፕሮግራማችን ላይ እንገኛለን። በዚህ ፕሮግራም ባለሙያዎችን እንግዳ አድርገን እየጋበዝን ከተሞክሮቻቸው እንዲሁም ከስራዎቻቸው ጋር አብረን ቆይታ የምናደርግበት ፕሮግራም ነው። የዛሬዋ እንግዳችን ጥንታዊ የስዕል አሳሳል ስልት በብራና ላይ ሰዓሊ ናት። ሰዓሊ እጹብ ድንቅ ለገሰ ትባላለች። አብራችሁ ቆዩ። አመሰግናለሁ ጊዜሽን ሰውተሽ እዚህ ድረስ ስለመጣሽ። እኔም አመሰግናለሁ። ስለዚህ ሙያ ሊነገርለት ይገባል ብለሽ ሙያዬ እንዳስተዋውቅ ራሴንም ከህዝብ ጋር እንዳስተዋውቅ ስለጋበዝሽኝ አመሰግናለሁ። እንደ መጀመሪያ አሁን ጥያቄ፣ በአንድ ድርጅት ውስጥ በአካውንቲንግ ወይም በሂሳብ ስራ ላይ ተሰማርተሽ ነበረ እና አሁን ደግሞ በጥንታዊ የስዕል አሳሳል ስልት ላይ ተሰማርተሻል። እንዴት ነው ወደዚህ ሙያ የገባሽው? አዎ እንዳልሽው አካውንቲንግ ነው ያጠናሁት። በሱም ደግሞ ያው በሂሳብ ስራ አዲስ አበባ ዩኒቨርሲቲ ብድርና ገንዘብ ቁጠባ እሰራ ነበረ፣ በሂሳብም በካሸርነትም። ከዛ ግን ይሄን ሙያ በእርግጥ ራሴም እወደዋለሁ። ሁሌም እንደምለው ግን የሙያው ዋናው መነሻዬ አባቴ ነው። አባቴ ነው ሰዓሊ የነበረው በጥንታዊ አሳሳል በብራና ላይ በተለያዩ አይከን ወይም የገበታ ስዕሎች በምንላቸው ይስል ነበረ። እኔም ከልጅነቴ ጀምሮ ፍላጎቱ አለኝ የስራው። ቢሆንም ግን ከአስር አመት እድሜ ጀምሮ አብሬው ሰራ ነበረ፣ ግን በሱ አልቀጠልኩም ነበር እና ያው ሂሳብ ስራውን ተምሬ እንዳልኩሽ አዲስ አበባ ዩኒቨርሲቲ ትንሽ ጊዜ ሰራው። በኋላ ግን እሱም የጤና ችግር አጋጠመው እና መስራት የማይችልበት ደረጃ ደረሰ። እስከዛ ጊዜም ድረስ ቢሆን አብሬው ሰራለሁ፣ ቀን እዛ መደበኛ ስራዬን እሰራለሁ፣ ባሉኝ ጊዜዎች ደግሞ ስዕሉን እሰራለሁ። ከዛም ግን ይሄ ሙያ ያው ሁሉም እንደሚያውቀው እየጠፋ ያለ ሙያ ነው። ጥንት የነበረ ነው። ያው አባቴም ማቆይቶታል። አሁንም እኔ የቀጠልኩ ቢሆንም እሱ ነው የዚህ ሙያ ባለቤት። ስለዚህ አሁን እሱ ከሌለ እዚህ ጋር ሊያቆም ነው እና በራሴ ፈቃድ ያንን መደበኛ ስራዬን በፈቃድ ለቅቄ የሙሉ ጊዜ ስራ አድርጌ ይሄ ሙያ እንዲቀጥል አድርጌያለሁ። ያው ሂሳብ ስራውም አንድ ሙያ ነው። ሂሳብ እንደውም በትምህርቴም ቢሆን ከምወዳቸው የትምህርት አይነቶች አንደኛው ሂሳብ ነው። ፊዚክስ ምናምን ነው የምወደው። ይሄ አንብቦ ምናምን ብዙም ጎበዝ አይደለሁም እና ደስ የሚለኝ ትምህርት ነበር። ከዛ ግን በፊት ያው በልጅነት ጊዜ ስለሆነ ስለ ሙያው ጠለቅ ያለ እንትን አልነበረኝም። እውቀቱም እና የት ይደርሳል የሚለውን ነገር ያኔ አላውቅም ነበር። በኋላ ግን ራሴ ስረዳው ከዚህ በኋላ ሊያቆም ነው እና ይሄኛውን የሂሳብ ስራውን መቼም ቢሆን መቀጠል እችላለሁ ከፈለግኩኝ፣ ያኛውን ግን አጠዋለሁ በቃ። ስለዚህ ለጊዜው ማቋረጥ አለብኝ ብዬ እንዳልኩሽ ወስኜ፣ ብዙ ፈተና ነበረው እሱንም ለማድረግ ሙሉ ለሙሉ ወደዚህ ለመዞር። ግን ደግሞ የግድ አንድን ነገር አላማ ስታደርጊውና አስፈላጊ ሲሆን ያለ መስዋዕትነት አይሆንም።
ብዙ ነገር ከፍዬ እዚህ ደርሻለሁ። ሙያውንም እዚህ አድርሻለሁ። ደስተኛ ነኝ በዚህ። ተመልካቾቻችን፣ በመኖሪያ ቤቷ ተገኝተን በበሬ ቆዳ ወይም ብራና ላይ የተሳለ በንጉሥ ሰለሞንና በንግሥት ሳባ ላይ የተመረኮዘ ስዕል አይተን እንመለሳለን። አብራችሁን ቆዩ። ታሪክን፣ ባህልን፣ ሃይማኖትን ጠብቆ ከነ ውበቱ ሊያኖር የሚችል ኢትዮጵያዊ የሆነ ቅርስ ነው ብራና ማለት እና የብራና ስዕል የብራና ጽሑፍ እና ይሄ ስዕል የተሰራው እንዳልኩት በብራና ላይ ተፍቆ ለስልሶ በአንድ ሙሉ የበሬ ቆዳ ነው የተሰራው። ስፋቱ ሜትር ከ60 በሜትር ከ10 ነው እና ይሄ ደግሞ የሰራሁት ታሪክ ጥበብ ፈላጊዋ ንግሥተ ሳባ ከንጉሥ ሰለሞን ጥበብን ፍለጋ ስትሄድ ያለውን የተወሰነ በጥቂቱ የሚተርከውን ስዕል ነው የሰራሁት። በእርግጥ ሙሉውን ታሪክ በዚህ መግለጽ ከባድ ነው። ቢሆንም ግን በተወሰነ መልኩ እሱን ፍለጋ ከነገሰችበት ጊዜ አንስቶ እሱን ፍለጋ የሄደችበትን የተወሰኑ መንገዶችን ነው ላሳይ የሞከርኩት። ስዕል ከመጽሐፍት እና ከሌሎች ነገሮች በበለጠ በቶሎ ሀሳብን መግለጽ ይችላል። ቀለማቶቹ ይስባሉ። ለማንኛውም እድሜ ክልል የፈለግነውን ታሪክም ሆነ እንዳልኩት ሁሉንም ነገር ማስረዳትና ቶሎ እንዲገነዘቡ ማድረግ ይችላል። ስለሆነም ይህንን ታሪካዊ ስዕል እንደዚህ በሚያምር ቀለም አክለሪክ የውሃ ቀለም ነው የምጠቀመው። በእርግጥ ጥንታዊነቱን የጠበቀ ቢሆንም ቀለማትን በሀገራችን እንደ ልብ ማግኘት ስለማንችል እኔ ከውጭ እያስመጣው ነው የምጠቀመው እና አክለሪክ የውሃ ቀለም ነው። ቢታጠብ አይለቅም። ያው ብራና ውሃ ስለማይወድ ነው እንጂ አሁን ይህ ስዕል ቢታጠብ አይለቅም። ከዛም በቃ ታሪክን እየዘከረ ለዘመናት ለትውልድ እየተላለፈ ይኖራል ማለት ነው። ያው ቆንጆ ስዕሎች ነበሩ ያየ ነው እና በጣም አቀባቡም ሁሉ ነገር በጣም ደስ የሚል ነገር ነው እና ቀደምት አባቶቻችን በዚህ ሙያ ላይ ተሰማርተው ነበር እና ለምሳሌ አባትሽ ራሱ መምህር የለገሰ እንዲሁም የኔም አባት በነገራችን ላይ በዚህ ሙያ ላይ ነው የተሰማራው፣ ቄስ አዳሙ ተስፋ ይባላል። ሌላው አቶ ሰለሞን በላቸው፣ አቶ ዘሪሁን የትም ጌታ፣ እነዚህ ሰዓሊዎች አሉና እስቲ ስለነሱ የምትይ ነገር። ስለ አባቴ ማለት ነው። እሱ ሙሉ ጊዜውን እድሜውን ሙሉ ማለት ነው እስከ መጨረሻዋ ሰዓት እንደዚህ ብዕርና ቡርሽ መያዝ ሲያቅተው ነው ያቆመው። በቃ የመጨረሻ እና እስከዛ ሰዓት ሁሉ ይህን ሙያ አክብሮ እየሰራበት ነው የኖረው እና እዚህ አድርሶታል። ያው ዋናው ድርሻ የሱ ነው። ስለ ጋሽ ዘሪሁን እኔ ከአባቴ በላይ ነው ልገልጸው የምችለው። ምክንያቱም የእሱ ሙያ በእርግጥ ራሱን የቻለ የእሱ ደግሞ የተለየ አሳሳል ነው። ይሁን እንጂ እንደዚህ በጥንታዊ አሳሳሉ ሰውም ሲጠይቀው ወይም ደግሞ ለራሱ የሚያስፈልገው ነገር ሲኖር ቀጥታ አባባን ነው መጥቶ የሚያማክረው። እኔ በጣም ከልጅነት ጀምሮ ነው የማውቀው። እያበረታታኝ እኔ ዘመናዊ ሰዓሊ መሆን ነበር የምፈልገው። እሱን እኮ ተምረሽ ታገኘዋለሽ፣ ይህን የአባትሽን ሙያ ግን እሳቸው ካለፉ የትም አታገኘው፣ ስለዚህ ይህንን ነው መስራት ያለብሽ ይለኝ ነበር። እኔ ደግሞ ሰዓሊ የሚባለው አንተ ትምህርት ቤት ገብቼ ከተማርኩ ነው እንጂ ይሄ ሰዓሊ ማያስ ብለኝ ምለው ነበረ። በኋላ ግን እንዳልኩሽም ያው በሰል እያልኩም ስሄድ ስረዳ እውነት ነው ብዬ ያውም ሰዓሊ እንትን አርት ስኩል ተፈትኜ ወድቄያለሁ። እምቢ ብየውም ማለት ነው። በዘመናዊ ልትቀጥ ዘመናዊ ልቀጥል ከዛ ታበላሻለች። ያኛውንም ይሄኛውንም ስትሰሪ እኩል አይመጣም
ስለዚህ ይሄንኑ ኦሪጅናል የሆነው ነገር በትቀጤ ነው ጥሩ ይለይ ነበር። ሐሳቡን መረርቶኝ ከፈጣሪ በታች ከልጅነቴ ጀምሮ ጎበዝ እቺን እንዲያለ ካባቴ በበለጠ እሱ ነው አበርትቶኝ ይሄን ሙያ እንድቀጥል ያደረገኝ። በጣም ደስ የሚል ነው። አቶ ዘሩኔትም ከታ ብዙ ጊዜ ነው አላያቸውም። አሁን ለዛብ ነው የጠየቅኩሽ። ለሌሎችም እኮ ስለሌሎችም እንኳን ሰማለሁኝ። አንዳንድ መጽሐፍ ላይ ምናምን መጽሐፎች ላይ አሉ ስሎቻቸውና ዝናቸውን በደንብ ስለማቅ ነው። ሁሉም ሰው ያውቀዋል። ብዙ መጽሐፎች ተሰርተውለታል። እሱ ያው ብዙ ተብሎለታል። አሁንም በሳምንት አንዴ እንደሚያስተምር ሁሉ ነግሮኛል። አርት ስኩልም ያስተምራል። ያው ትንሽ እድሜም ገፋ እያለ ነው። እግዚአብሔር ይጠብቅልን። እንግዲህ በአንድ ወቅት ያው ኮሮና ዘመን ጊዜ ኑሯችንም አዛብቶናል። የሀገርም ኢኮኖሚውም ሁሉ ነገር ወድቋልና ዓለምንም አንድ ያደረገ ርዕስ ነው። ቨርቹዋል ኦንላይን ኤግዚቢሽን ተሳትፈሻል እና እንደውም አይቻታለሁ አንዲት ሴት በመሰላል ላይ እንዲህ ለመውጣት እየጣረች እንና እስቲ ስለሱ አው እናት ፈንታባተ ጻሌ እናት ፈንታባተ ትባላለች። ያንን ፕሮግራም ያዘጋጀችልን የራሷ ፕሮጀክትና በጣም ታላቅ የስዕል ባለሙያ ናት። ሀሳቡም የሷ ነው። በሷ ፕሮጀክት ስር ነው አሰባስባን። እሷ የምትኖረው ጀርመን ሀገር በርሊን ነው፣ ግን እየመጣች በዙምም እንድንገናኝ ታደርገን ነበር እና ይህን ሀሳብ ልክ በኮሮና ጊዜ ለምን እንደዚህ አይሆንም በሚል ሀሳብ ሰጠችን። ያኔ በቃ ጥሩ ነገር ነው የሆነልን። ባለምም ለመጀመሪያ ጊዜ ይመስለኛል እና በቃ ኦንላይን ሆነን በዙም እያወራን እየተነጋገርን ስዕሎቻችንን እያሳየን ሀሳብ እየተለዋወጥን ያንን ነገር እንድናደርግ ረዳችን። እንዳልሽው ስለ እኔ ያችን ሴት ሰራሁኝ። እሷም ደግሞ መልእክቷ እኔ ራሴ ያለፍኩትን ነገር ነው። እኔ ራሴ የኮሮናው ያው ባለም እንዳለ ሆኖ ግን ደግሞ በግሌ ብዙ ፈተናዎች ነበሩብኝና ቀደምም ብሎ ይሄ የኢትዮጵያዊነት የይሉንታው የሴትነቱ የምኑ ብዙ የጻፍኳቸው ነገሮች አሉ እዛ ላይ እና ከነዛ ውስጥ ያው እኔም ኢትዮጵያዊ ስለሆንኩኝ እንደ ኢትዮጵያዊ ሴት ብዙ የተፈተንኩበት ነገር አለና ያኔ ያላሰብኳቸው የገጠሙኝ ነገሮች ነበሩ። እነሱን አሁን ያ መሰላል ሌሎች የሰሩት መሰላል ነበር እና እየወጣች ስትሄድ እየተገነጠለ ስትል ከዛ ምን አደረገች የሆነ መሀል ላይ ስትደርስ በሁለት ሚስማር ራሷ አጠበቀችና መታች። ከዛ በኋላ ግን አልተገነጠለም። መቆምም ወደ ታች ወደ ኋላ መመለስ አልፈለገችም። ደግሞ ከዛ በኋላም አይሰበርም። እየወጣች ሄደች ወደ ብርሃኑ። ከጨለማውም ከፈተናውም ብዙ ከተበተቧት ካሰሯት ነገሮች እየወጣች ሄደች ወደ ብርሃኑ ደርሳለች። እኔም በእውነተኛው ህይወቴ ያንን ነበረ የገጠመኝና ብዙ ነገሮችን አልፌ አሁን ደስ የሚል ብርሃን ላይ ያለሁትና ብዙ ነገሮችን ስላለፍኩኝ እኔንም ነው እዛ ውስጥ ያለችው። አዎ ብዙዎች ሴቶችን ይወክላል። ይሄ ቀላልና ግን ብዙ መልእክት ያላት ናት። በጣም ነው ደስ ያለኝ እና በአጭር ጊዜ ነው ደግሞ የሰራ ነው ሁሉ ነገሩ። በቃ ፈታኝ ነበረ፣ ግን ተሳካ። እንደገና ደግሞ እንደዛም ኦንላይን ኤግዚቢሽን ሆኖ መታየቱ ምናምን ሁሉ ነገር የሆነ ብርሃን ነበረ። በዛ ጨለማ ውስጥ ሆነን ግን ለእኛ ብርሃን ነው የነበረውና ሳሌ እናት ፈንታባተንም አመሰግናለሁ በዚህ አጋጣሚ። ያው ብዙ ጊዜ አመስግኛታለሁ። ይገባታል። አዎ ይገባታል። እናመሰግናታለን። እሺ፣ ሌላው በቅዱስ ጊዮርጊስ ጋለሪ አለ እዚሁ አዲስ አበባ ውስጥ ብዙ ስዕሎችን ይረከባሉ።
ሌሎች ደግሞ እንደዚሁም ሲምፖዚየሞችም ተካፍለሻል አንዳንድ ኤግዚቢሽን ስራዎች ላይ ማለት ነው። እስቲ ስለነሱ አውሪ። ተካፍተልሽባቸው የስዕል ኤግዚቢሽኖች ላይ ከሴንት ጆርጅ ጋለሪ ጋር ያው ከድሮ ጀምሮ ከአባቴ ጀምሮ ደንበኞች ነን። በኋላም እሱ ካለፈ በኋላም ቀጥለናል። አሁን ትንሽ ጊዜ አቋርጠናል። ቢሆንም ግን ያው ከነሱ ጋር በመስራቴ ደስተኛ ነኝ። በጣም ጥሩ የስራ ብቻ ሳይሆን ቤተሰባዊ ግንኙነትም ነው ያለን ከነ ሳባ ጋር። ሳባና ሰላም እንደ እህቶቼ የማያቸው እየተመካከርን ስናደድባቸውም ሲናደዱብኝም ብዙ እያሳለፍን ይኖርነን። አሁንም እንቀጥላለን። ጥሩ እኔ በበኩሌ ጥሩ ግንኙነት ነው ያለኝ ከነሱ ጋር። ከነሱ ጋርም ነው እዚህ የደረስኩት። በጣም ደስተኛ ነኝ። ያው የብዙዎችን ስራ ከፍ እያደረጉ ነው ያሉት። እነሱንም እናመሰግናለን። ሌላ ብዙ ኤግዚቢሽኖችን ተካፍያለሁ። በቅርቡም ያው መጋቢት ማርች ኤት ባህልና ቱሪዝም የስነ ጥበብ ነው የኪነ ጥበብ ክፍል ሰርጸ አዘጋጅተውልን እዛ ላይም ተሳትፍ ያለው የቅርቡን ነው የምልሽ። እና ብዙዎችን ተሳትፍ ስነ ጥበብ ለሰብአዊነት የሚል በጣም ከተሳተፍኩባቸውን የምኮራበት እና ታሪክ የሰራውበት ስራ ነው። እግዚአብሔር ፈቅዶ በቀይ መስቀል በኩል የተዘጋጀ ኤግዚቢሽን ነበርና ስራዎቻችንን በነጻ እንድንሰጥ ነው። በሰዓሊያን ማህበር በኩል ሀሳቡ መጣ። ከዛ ያው ሁላችንም ያለንን ሰጠን። ኤግዚቢሽን ማለት አውደሪው ሂልተን ሆቴል ተዘጋጀና በአጋጣሚ ነው ያልሄድኩም ነበረ። ስዕሌ ግን 450,000 ብር ተሸጦ በጨረታ የመጀመሪያ አሸንፌ ለቀይ መስቀል ያበረከትኩበት እና ደስ ያለኝ ለሀገርም ለወገንም እግዚአብሔር ፈቅዶ ያበረከትኩትና በስራዬ ደግሞ የኔ ስዕል እንደዛ መሆኑ ከዛ ሁሉ ሳሊያን እና ደስ ያለኝ ጊዜ ነው እና ከተሳተፍኩባቸው ኤግዚቢሽኖች በቃ ሰብአዊነትንም በነጻ እንደዚህ ማድረግ ያው ስለ ስራ ታውቂዋለሽ እና ደስ ያለኝ ጊዜ የኮራውበት ጊዜ ነው በስራዬ ከተሳተፍኩት ኤግዚቢሽን። በፖስት ካርድ ሳይዝም በዚህ መጠን በተለያየ በፈለግነው የሰርግ ካርድ ቢሆን መጥሪያ ይሆናል፣ ለምስጋና ማመስገኛ ይሆናል፣ ለልደት፣ ለገና በዓል፣ ለፋሲካ፣ ለተለያዩ መልእክት ማስተላለፊያዎች ይሆናል እና በዚህ መጠን እንኳን መሰራት እንደሚችል ብራና ሆኖ አይቀደድም፣ አይበላሽም ዋና ፀሐይ ካለካ በስተቀር። ከዛ ደግሞ አሁንም በብራና ሰርተፍኬቶችን ማዘጋጀት እንደምንችል ውበታቸውን እንደጠበቁ እንደዚህ በሚያምር መልኩ ሀሳባችንን እየገለጽን የብራና ሰርተፍኬቶችንም ማዘጋጀት እንደምንችል በብዙ መልኩ ማሳየት ይቻላል እና ከአባቴ ከተቀበልኩ በኋላ የጨማመርኳቸው ነገሮች እኒህ ናቸው። ለምን አሁን ላለውም ትውልድ የተሻለ እና የሚቀርብ ነገር እንዲሆን እና ደግሞ የብራና ስዕል እና ብራና በራሱ ልክ እንደ ወረቀት ለማንኛውም ነገር መጠቀም እንደምንችል። ሌላ በመኖሪያ ቤትሽ እንደዚሁ ተገኝተን ማለት ከአባትሽ የተረከብሽውን ያሳሳል ስት እንዳለ ሆኖ በፖስት ካርድ በሰርተፍኬት እንዲሁም ሌሎችን ምናምን ትሰሪያለሽ እና ህብረተሰቡ ይቀበለኛል ብለሽ አስበሻል ወይ? አዎ፣ እርግጥ ነው እንዳልሽው እሱ ካለፈ በኋላ በሸራ ላይ እሰራለሁ። እንዳልኩሽ ደግሞ ለሁሉም ሰው እንዲደርስ ከፖስት ካርድ ሳይዝ እቺ መጠነኛዋ ትንሿ ሳይዝ ጀምሮ ሁሉም ሰው እንዲያገኝ ማለት ነው። ምናልባት አሁን ትልልቆቹ 1 ሜትር ወይ እንደዚህ ብቻ ብዙ ታሪክ ያላቸው ሆኖ ለግለሰብ የሚከብድ ነገር ሊሆን ይችላል። ያ
በገንዘቡም ወይም ሰፊ ቤት የሌለው ሰው እንግዲህ ያንድ የበሬ ብራና ማስቀመጥ ይከብዳል። ነገር ግን ሁሌም እንደምለው የብራና ስዕል በብራናም ይሁን የኛ ጥንታዊ አሳሳል በብራናም ይሁን በገበታ ስዕልም ይሁን በተለያዩ ቃዎች ላይ ይሁን በሸራም ይሁን ታሪክን፣ ሃይማኖትን፣ የተለያዩ የኑሮ ክንውኖችን እየገለጽንበት ግን የብራናው ደግሞ በተለይ ለዘላለም የሚኖር ከትውልድ ትውልድ እሱ ያለው በጥንቃቄ እስከተያዘ ድረስ ውሃና ፀሐይ ነው ብዙ እንትን የሚያመጣበት በጥንቃቄ እስከያዝነው ድረስ ለትውልድ እየተላለፈ ለዘላለም የሚኖር ቅርስ ነው። ይህንን ነገር ደግሞ በትንሹም እንዲደርስ በፊት የብራና ጽሁፎች የብራና የምስጋና ወረቀቶች ድሮ ነበሩ። በጣም ስስ ሆኖ እንዲህ ተጠቅሎ ታስሮ ምናምን የሚሰጡ ለሽልማት ለደብዳቤ በድሮ ጊዜ። ዛሬ ላይ ልክ እንደሱ እንኳን ባይሆን ማድረግም ይቻላል። ግን ደግሞ የተለያዩ ሰርተፊኬቶችን ለምስጋና እንሰጣለን። የተለያየ በድርጅትም በግለሰብም እንደዚህ ያንን አሁን በብራና ቢሆን እንደ ቅርስነትም ሆኖ ነው የሚኖረው። ብራና ላይ ልስራው እንጂ ስሰራ አሁን የተለያዩ የፈለግኩትን ለምሳሌ ይህን ጥበብ እንትኑ አርጌው ፍሬም አርጌው ልሰራው እችላለሁ። የእኛን የሆነውን ነገር የእኛ ባህላዊ የሆነውን ብዙ ጊዜ የምሰራው አሁን ያው የአበሻ ልብሶች አሉኝ። ከእነሱ አንዱን መርጥና እሱን ነው ፍሬም አርጌ የምሰራው። እሱ ራሱ ውበት ነው፣ የእኛ ነው። ከዛ ደግሞ ጽሁፉም በአማርኛም በእንግሊዝኛም እንደሚፈለገው አድርጌ እሰራለሁ እና ፖስት ካርዶችም የተለያዩ በዓላትን እና ማመስገኛዎችን ማስታወሻዎችን የምንጽፍባቸውና የሚኖሩ ነገሮች አይደሉ። ስለዚህ ውበታቸውን እንደጠበቁ የኛ የብራና ስራዎች ሆነው በፊት ነበረ፣ አሁንም አለ። ወደፊት ደግሞ እንደ እግዚአብሔር ፈቃድ እንዲቀጥል ብዙ እንጥራለን እና ለሁሉም እንዲደርስ ከሱ በተለየ አሁን እሱ ካለፈ በኋላ የሰራዋቸው አዳዲስ ነገሮች እና እንዳልሽው ያሻሻልኩት ነገር ወይ የጨመርኩት ማሻሻል እንኳን አልልም የጨመርኩት ነገር እሱ ነው እና ለሁሉም እንዲደርስ ለማድረግ ነው። ያ ህብረተሰቡም ያው ተቀባይነት ይኖረዋል ብዬ አስባለሁ። እንደዚህ ወጣ ያለ የራሳችን የሆነ ሀገራችንን የሚወክል ብራና ስትይ ደስ ይላል። በጣም ነው ደስ የሚለው ራሱ ይሄንን ስራ መስራት ፍቆ አለስልሶ መስራት ታውቂዋለሽ፣ አባትሽም ሲሰሩ ታውቂያለሽ። እና ይህንን ራሱ እንደዚህ አድርጎ መስራት ለሴት ሴት ማለት ያው ሁሉንም ነገር ነን። ቤት ውስጥ ደግሞ ቤትም እንሰራን ያው እንደ ማንኛውም ሴት ነኝ እኔም። እና ይሄ ሁሉ እንዳለ ሆኖ ይህን ደግሞ ፍቆ አለስልሶ አሁንም ታሪክን ሁሉን ነገር እየዘከረ እንዲኖር መቀጠል ማድረግ ከባድም ነው። ይሄንን ከባዱን ነገር ደግሞ አሸንፌ መያዜ መቀጠሌ የብዙ ሰው በቃ ያለው አድናቆቱ ከፍ የሚያደርገው ነገር እንዴት ቻልሽው፣ እኛም እንዴት ልጆቻችንም እኛም እንዴት እንቀጥል የሚለው ነገር በጣም የሚያበረታ ደስ የሚል የሚያኮራ ነገር ነውና በጣም ደስተኛ ነኝ። አንድ ወቅት ለብሔር ብሔረሰብ በዓል ላይ ታዳሚ ባለበት አንድ ስዕል አቅርበሻል። ምንድና መልእክቷ? ስራው የተሰራው ለዛ ቀን አልነበረም። ከዛ በፊት ብሔር ብሔረሰቦች ህዳር ላይ ህዳር 29 ነው የሚከበረው። እኔ የሰራሁት ሐምሌ ላይ ነበረ። ምን ነበረ? በወቅቱ የነበረውን መንፈስ ነው። በወቅቱ ዶክተር አብይ ከመጡ በኋላ የነበረው ብርሃን የነበረው ስሜት ከኢትዮጵያ አልፎ ከኛ አልፎ ለምስራቅ አፍሪካ ለና ኤርትራ ምናምን ብርሃን የፈነጠቀበት ጊዜ ነበረ ነበረ ስል አሁንም ብዙ ጥሩ ነገሮች አሉ፣ ግን ያው ደስ የማይልም ስላለ እና
ያ ያለው መንፈስ እንዳለ ሆኖ ነገር ግን ከዚህ በኋላም ቢሆን መቼም ቢሆን ከዚህ በፊትም እንደዚህ ነበር መሆን የነበረብን ከዚህ በኋላም ግን ቢያንስ እኔ በሙያዬ ለሀገሬ ማበርከት ያለብኝ ለትውልዱ ለኛ እና የኛ ዘመን ማስተዋሻ ሆኖ እንዲኖር የኢትዮጵያን ካርታ ስዬ በውስጧ ጥልፍልፍ ያለ ገመድ ያ ጥልፍልፍ ያለ ገመድ ወይም ሀረግ ግን የተለያየ ከለር ነው ያለው አንዱም ካንዱ ጋር አይመሳሰልም እና በተለያየ ከለር የተጋመደ ወይም የተጠላለፈ ሀረግ ነው የሰራሁት ውስጧን በሙሉ እና ሀረጉ ያላለቀም አለ ወደ ውጭ ይወጣ ሲወጣ ይታየም ግን አለ ወደ ውጭ የተሰራጨ ያ ማለት ከዚህ ከሀገር ውስጥ ከኛ ከኢትዮጵያውያን ከውጭም የተወለደም የተጋባም በተለያየ ምክንያት የታሰረም ወደ ውጭ ሄደ ሀረግ አለን አይደል በየቤታችን ይኖራል መቼም እና ያንን ነው ለማሳየት የሞከርኩት የእውነትም ብታዩ አንዷ ሀረግ ከዛ ላይ ብትበጠስ ሁሉም እየተተረተረ ነው የሚሄደው በቃ በጊዜ ብዛት እየተተረተረ ነው የሚሄደው ባዶ ይሆናል እና እኛ ኢትዮጵያውያን ማለት ልክ እንደዚህ በተለያየ አኗኗር በተለያየ ቋንቋ በተለያየ መንፈስ ብንሆንም ነገር ግን አንዳችን ካንዳችን በብዙ ነገር ተተብተበናል ተገናኝተናል ተዋህደናል እና አባት ከልጅ መለየት እንደማለት ነው አባትን ከእናት መለየት ማለት ነው እንዴት ይሆናል ስለዚህ በዚህ ሁኔታውን መቀጠል የለብንም ይሄንን አንድ መልእክት ሆኖ የኛ ጊዜ ማስተዋሻ ሆኖ እንዲኖር የተለያዩ ባለ ስልጣናት ፊርማቸውን ያኖሩበት ዙሪያውን ከፕሬዝዳንት ሳለወርቅ ጀምሮ ፊርማቸውን ያኖሩበት ሐሳብ መስጠት ከቻሉ እንደዛ ሆኖ ለአዲስ አበባ ሙዚየም በቅርስነት በስጦታ እንዲሰጥ ነው ያው ኢንተርቪውም ቃለ መጠይቅም ብዙ አርጋለ ይዛኑ ቀን ማለት ነው የብሔር ብሔረሰቦች ቀንና በአጋጣሚ ይዛ ቀን ላይ ሲደርስ እንደው ብሔር ብሔረሰብ ማለት እኮ የተለያየ ቋንቋ ተናጋሪ ግን ባንድ ምንኖር ማለት ነውና ቀጥታ መልክቱም ይሄን ነው የሚመለከተው ስለዚህ ክብርት ፕሬዝዳንትም አሉ ለምን እዛ ላይ አትሰጪምና ያው ታሪኩን ይቀመጣል ሚላሳ መጣ እሺ ጥሩ በቃ እንደዛ ተደረገና እኔ ሁሉንም እኔ ሰራሁት በብዕር ነው ልክ እኔ እንደሰራሁት እኛ ኢትዮጵያውያን ድሮ አባቶቻችን በቀርከሃ ብዕር ይጽፉ ነበር አሁን በርግጥ ዘመናዊም አለ እቺ የምትነቀል የምትገባ መንጎል የምትባላለች እሷን እየነከሩ በዛው በእኔ በመሰራበት እንዲጽፉ ነበር የፈለኩትና ቀለምን ብዕር ማዘጋጅቼ ነበር ግን እዛ ላይ የሆነ ትንሽ ዝብረቅረቅ ያለ እንትን ሆነና በደንብ አልተጻፈም ግን እንደገና ደግሞ እንዲጽፉ እንዲፈርሙ ሐሳብ ማቅረብ ነበር ግን ያም ሆኖ ቅርሱን ለአዲስ አበባ ሙዚየም ልሰጥ ሄድኩኝ እነሱም ደስተኞች ናቸው ግን ቦታ አልበቃው ፍሬሙ ብቻ 3 ሜትር በ3 ሜትር ነውና ቦታ ጠበበ ከዛ ምን ይሁን ሲባል ወዲያው ደግሞ አንድነት ፓርክ ተመሰረተና እንደውም ሐሳቡ ራሱ አንድነት ነው ይሄ የካርታው ራሱ የካርታው ሐሳብና ለምን አንድነት ፓርክ አይቀመጥም ሚል ሐሳብ መጣና እንግዲህ እዚህ ቦታ ካልቻለው እኔ ቤት ውስጥ ቢቀመጣውን ቅርስ ሊሆን አይችልም ማንም አያየው እኔ ማንኛውም ሰው በብራና እንዲህ አይነት ታሪኮች ሊቀመጡ እንደሚችሉ እስከመቼም ማለት ነው በወቅቱ ከዶክተር ሄሮት ጋር ነበር ሐሳቡን ያቀረብኩላቸውና በነበሩበት በጥሩ መስተንግዶ ሐሳቡም ገብቷቸው በጣም በደስተኝነት ነው እንትን ያሉና ለጠቅላይ ሚኒስትር ቢሮ ጻፉልን ደብዳቤ ከዛ ወቅቱም ኮሮና ያላለፈበት ጊዜ ነበርና እጅ በእጅ ወረቀት መቀባበል አልነበረም ኢሜል ተባለ ኢሜል አደረግን ደጋግመን አደረግን ምላሽ አላገኘንም ዴውስካሁን ቤት ተቀምጧል አንድነታችን
እንግዲህ ከእግዚአብሔር ጋር ደሞ ቀጥላለሁ ነው አላቀው ቀጥላለሁ ሀገር ነው ቤት ውስጥ የተቀመጠው እንግዲህ ወጣን በለና ስለ ቤቱ ሰዎችሽ እናውራ በተለይ ብዙ ጊዜ እናትሽ ብዙ አስተዋጽኦ እንዳደረኩልሽ ተናገሪያለሽ ልጆችሽ ባንቺ ሙያ ተሰማርተዋል የግዛውስ ምን ያህል ነው ያው እናቴን የሙያው ባለቤት አባቴ ይሁን እንጂ ሁሌም ነው የምለው ወደፊትም እላለሁ እሷ ነች ይሄ ሙያ እንዲቀጥል ትልቁ ድርሻ እሷ ነው ምክንያቱም እኔ በወጣትነት ነው ያገባሁት በ17 አመቴ ያገባው ወለድኩ እና ያው ኑሮም አይመችም ወጣትነቱም እንዳለ ሆኖ እንዲሞኝ ግን ሰራ ነበር አብረው ማለት እዚሁ ቤት ውስጥ ስለምንኖር ማለት ነው ከዛ ግን ሲያቀተኝ ያው ልጆችን ማጥባት አለ ማጽዳት አለ ብዙ ነገር ያው በዚህ ጊዜ ሞግዚት ቀጥራልኝ ነው እንደሰራ ያደረገች በቃ እነሱን ንሷት ያዝ አንቺ ደሞ እየመጣሽ እዛው ቤት ውስጥ ስለሆንኩኝ እየመጣሽ ደሞ ታያቸዋለሽ የሚያስፈልግ ነገር ሲሆን ከዛው ጥይ ስሪ ብላ ቁጭ ብዬ እንደሰራ ያደረገችኝ እሷ ነች ብዙ የሐሳብ ግፊቱ ምኑ ጋዘሪውን ሁሌም ምለው ነው እናቴ ግን እንደዛ ባታረግ ኖሮ በቃ በውስጤ እንዲ እንትን ይያልኝ ይኖር ነበር እንጃል ገፋበትም ነበር ምክንያቱም እነሱ ሲያድጉ ከዛ በኋላ ደሞ ወደዚህ መመለስ ከባድ ድራስሽን እንደገና መለሰሽ አርቲስት ለመክተት አላቅም እንግዲህ ይመጣ ነበር አይሆንም ይሆንም የሚለው ነገርና እናቴ ያው ትልቁን ድርሻ በርክታለች ባንቻ የጸጋይ ትባላለች ነፍሷን በገነት ያኖርልኝ አሁን ሁሉም ይሉም እግዚአብሔር ነፍሳቸውን በገነት ያኖርልን ከዛው እጪ ልጆቼ በጣም ይረዱኛል ምክንያቱም እንዳልኩሽ ብራናው ይገዛል ያው አሁን ብራና በፊት እንደልብም አይገኝም ነበር አሁንም በርግጥ እንደዚህ ጽድት ያለ እኔ ደንበኛ ስላለኝ ነው እንጂ እንደፈለግሽ የምታገኙ ነገር አይደለም ቢሆንም ግን ድሮ ራሳቸው እንትኑ ብራናውን አዘጋጅተው እና አባባ ራሳቸው ፍቀው ይሄ የረሶ ምን ብዙ ሂደት አለውና እሱን አርገው ነው የሚሰሩ ነበር እኔ ግን አሁን ያው ነገሮቹ ቀለል ይያሉ ስለመጡ የተዘጋጀው ብራና ነው መገዛውና እሱም መጥቶ ግን እንደመጣ አይሳልበትም አይጻፈበትም መለስለስ መሳሳት አለበት እሱን ለማድረግ እጃችን ውሃ ስለሚቋጥር ድረስ ይሄንን ይሰራሉ ልኬቱን ሰጣቸዋለሁ ቆርጠው አዘጋጅተው ከዛ ደግሞ እኔ የምሰራው የንድፍ ወረቀት አለ ትሬሲንግ ፔፐር መጀመሪያ ዛ ላይ ሰራለሁ ከዛ ወደ ብራናው ነው ኮፒ የሚደረገው እንጂ ብራና ላይ ብትሰሪ ለማጥፋት ምን ለማለት አይመችም ስለዚህ መጀመሪያ የምሰራውን ሰራለሁ እኔ ስዕሉን እነሱ ዛ ላይ ኮፒ ያደርጋሉ ቀለማቶችን መጠኛ ይሰጣቸዋለሁ ይሄ እዚህ ጋር እዚህ ጋር ይሄን ያግዙኛል አስቸኳይ ስራ ሲኖርብኝ ብዙ ስራ ሲኖር ተጋዛላችሁ በጣም የሙያው ፍቅሩም አላቸው ግን ቦር ይሄን ያህል ብለሽ ገቢ ኖሮሽ የምትኖሪበት ሙያ አይደለም እኔ ለሙያው ክብር ለማኖር ለማቆየት ካለኝ ነገር አንጻር ነው ቤተሰብም እያስቸገርኩ ነው የምኖረው ቤተሰብ ቤት ውስጥ ነው ከዛም ደግሞ አንዷን ክፍል ውስጥ ስቱዲዮ ያረኩ ቀለምም አሁን ከውጭ ቤተሰብ እየላከልኝ ነው ምሰራው ከዚህ ብራና ብቻ ነው ሌላው ቀርቶ ብርና ብሩሽ እንኳን እንደልብ አይገኝ ያለ እና ሁሉን ነገር ቤተሰብ ነው እየረዳኝ የምኖረውና እነሱም ናቸው የዚህ ሙያ ባለቤት ያባታችን ይሁን እንጂ ሁላችንም ነው ካፍ ያረግነው ቤተሰቦቼን ማመሰግናለሁ እነሱም ናቸው ይሄንን ባይረዱኝ ኖሮ አሁንም መቀጠል አልችልም ነበር በቃ እንደዚህ ነበር ይያልን ልኖር እንችላለን ከዛ ውጪ ልጆቼ ፍላጎት ቢኖራቸውም እንዲህ አይነት ገቢስ ከሌለው ድረስ ለመኖር ከባድ ነው
ሁሉም ደግሞ የራሱን ኑሮ መኖር አለበት። እዚህ ላይ ትንሽ ይከብዳልና ለዛ ነው እንጂ በጣም ደስተኞች ናቸው እና ይችላሉ ሙያውንም እግዚአብሔር ይመስገን። ይሄ ሙያ መቀጠል አለበት ከአባቴ ወረስኩት ህፃናቶችን እያስተማርሽ ነው ያለውና እስቲ እገዛውስ አለ ወይ እንዴት ነው አካሄዱን እስቲ እሱን። አዎ አንዲት ጓደኛለች መልካም ኃይለም ትባላለች እሷ ነች እንደዚህ ህፃናትን በአቅራቢያችን በዙሪያችን ያሉት ህፃናት እስቲ እንደዚህ ለማስተማር እንሞክር ብላ እሷ ራሷ ሳይሆን አሁንም እንደኔ አይነት ሌላ ሙያ ያላቸው ለምሳሌ ያሬዳዊ ዜማ፣ ቅኔ፣ ግዕዝ እና ኢትዮጵያዊ ስነስል ኢትዮጵያዊ የሆኑትን ነገሮች የኛ የሆኑትን ነገሮች እስቲ ከትንሽ ጀምረን በዙሪያችን ያሉትን ልጆች በኢትዮጵያ ስነስል እኔ ሌላውን ደግሞ ያው በዘርፉ ያሉት ያገዙን ቅዳሜ ቅዳሜ ጧት እናስተምራለን እና በጣም ደስ የሚል ነው። እኔ ባልጠበቅኩት በእርግጥ እኔም ያው ሁሌም እንደምለው ትምህርት ቤት ከፍቼ ይሄንን እኔ እንግዲህ የምችለውን ያለኝን ማካፈልና ከውስጤ ለሌላው መስጠት ፈልጋለሁ፣ ማስተላለፍ ፈልጋለሁ። ሁሌም ነው የምለው። የተወሰኑ እርምጃዎችንም ሄጃለሁ። አንድ ቀን ለወሬ የሚበቃ ነገር ይዤ እመጣለሁ እና ለጊዜው ግን እንደዛ እያደረግን ነው። በጣም ደስ የሚል ነው። ልጆቹ ደስተኞች ናቸው። ይህን ያህል የሚደሰቱበትና የሚቀጥሉላ አልመሰለኝም ነበር። ከዚህ በፊትም እንደዚሁ ክረምት ላይ ከኮሮና በፊት ክረምት ላይ እንደዚሁ እንትን ብለናቸው ኤግዚቢሽን ሁሉ አሳይተንላቸዋል። የራሳቸውን ስራ ማለት የራሴን ስራ ነው የሰጠኋቸው። ያንኑ ቀለም ደረጃ ደርሰው ከመሳልም ለራሳቸው ሰርተው ኤግዚቢሽን ያዘጋጀንበትም ጊዜ አለ። አሁንም የልጆቹ በስዕሉ ነው ማወራሽ፣ ሌላው ነገር እንዳለ ሆኖ እና አሁንም እየሰሩ ነው እየሰራን ነው። በጣም ደስ ብሏቸዋል። እንግዲህ በዚሁ እንቀጥላለን። በአንድ ሲምፖዚየም ላይ ተሳትፈሽ ያ ሲምፖዚየም የተለያዩ ሴቶች ስኬታማ ሴቶች የተሳተፉበት ተሞክሯቸው የተሞክሮ ልውውጥ የተደረገበት ነው እና በአብዛኛው ታዳሚውን በጣም ያስደመመ ስለ ጸጉርሽ ታሪክ ስትናገሪ እጅግ አስደምሟል እና እሷን ገጠመኝ እስቲ ያጫዎችን። ስለ ጸጉሬ ያው ገጠመኞቼ ብዙ ናቸው። ሰውን ባየኝ ቁጥር ያው ቅድምም እዚህ እንኳን ስንገባ አይተሻል፣ በየሄድኩበት አድናቆት ነው ክብር ነው። ለእኔም ደግሞ ነጻነት የተሰማኝ ጊዜ ነው። መርካቶ ነው፣ መኪና ቆሜ ወረድኩኝ፣ ቆለፍኩ እና ገና ከመውጣቴ በፊትም ስልክ እያወራሁ ነበር። ከዛ እያወራሁ አያቸዋለሁ ቆልፌ ሄድኩኝ እና ባለሱቅ ናቸው። ነይ ነይ ይሉኛል። ያው ሁሉም ሰው ምንም አይነት አክሽን ውስጥ ሆኜ በጣም ያምራል በጣም ያምራል ነው የምባለው እና እንደ እነሱም የዛሬዎቹ ደግሞ ጠርተው ነው እንደሚያደንቁኝ ብዬ እሺ ለማንኛውም ብዬ ሄድኩኝ። እየሄድኩም ስልኩን ጨረስኩኝ ዘግቼ። አቤት ምንድን ነው ስላቸው ጸጉርሽ ውበት ብቻ ሳይሆን መከላከያ መሆኖሻል አሉኝ። እንዴት? እዚህ አካባቢ ያሉ የምናውቃቸው ልጆች ስልክ እየነጠቁ የሚሄዱ ሲያወሩ ምናምን እና ልክ ሲያዩ ስለ ጸጉርሽ እየተነጋገሩ ዝም ብለው ሄዱ ዝም ብለው ይሄዳሉ። እና ውበት ብቻ ሳይሆን መከላከያ መሆኖሻል
ነው በጣም ነው የሚያምረው ነው ብለው አደነቁ ሲ ደስ ብሎኛል አመሰግናለሁ ይሄ ከነሱም እድኩኝ እና በጣም ብዙ ገጠመኞች አሉ በራሴ ኮርቲ ነው መኖረው ስላነሳሽም አመሰግናለሁ ተኩረስዋለሁኩ በጣም በመስተ መጨረሻ መልእክት ካለሽ እናልባት በዚህ ሙያ የሚመለከታቸው ብዙ መልእክት አለኝ መልእክቴ ይሄ ሙያ ያው እየጠፋ ያለ ነው የለም እና ይሄንን የነበረንን ታሪኮቻችን ከጥንት የመጡ ናቸው ከብራና መጻሕፍት ከብራና ስዕል ከጥንት ታሪክ ባይኖረን ኖሮ አንቀጥልም ነበር መነሻችን ፊቱ የኋላው ነው አይደለም ስለዚህ እኔ ከኋላው አባቴ ተነስቶ ዚያደረሰ እኔ ደግሞ ዚያደረስኩ ወደፊት ደግሞ እንዲቀጥል የብራና ስዕል ጽሑፍ ድሮ ነበረን ጥንት ነበረን አሁንም አለ ወደፊት ደግሞ እንዲቀጥል የሚመለከተውና የሚፈልግ ሁሉ ይሄ ነገር እንዲቀጥል የሚፈልግ ሁሉ አንድ ላይ ሆነን ይሄን ሙያ ብናኖረው ብንቀጥልበት ኢትዮጵያችን እኔ እንደሰራኋት ማለት ኢትዮጵያን ሰራው ሳይሆን ስሉ ልክ እንደዛ አንድ ሆነን እንዴት እንደሚያምር አይተሽዋል ልክ እንደዛ አንድ ሆነን አንድ ስንሆን እናምራለን አንድነት ማያምርበት ነገር የለም በክፋት መንገድ ካልሆነ በስተቀር እና አሁንም አንድ ሆነን ሰላማችንን እንፈልግ ከሌላው ብዙ የኛን አንድነት በማይፈልጉ አካላት አላማዎች ሰዎች ጋር ባንተባበር ሰላምን ለማግኘት ብዙ መስዋዕት ያስከፍላል ቢሆንም ግን ሰላም ሲኖር ነው ሰው ጤና ሲሆን አገር ሰላም ሲሆን ነው ሁሉም ነገር የሚሆነውና ሰላማችንን ያብዛልን ፈጣሪ ኢትዮጵያንም ህዝቦቿንም ይጠብቅልን አንድነቷንና ሰላማን በመመኘት ነው ያንን ስራ የሰራሁትና እንደዛ እንደሆነን እንኖርላለሁ በጣም አመሰግናለሁ እሺ ሳሊ እጽብ ድንቅ ለከሰ እዚህ ድረስ መጥተሽ ግዜሽን ስለሰጠሽን እጅግ በጣም አመሰግናለሁ እኔም በጣም አመሰግናለሁ እንዬ አርቲስት ቲቪንም እንዲሁ ሙያዬን አክብራችሁ ፈልጋችሁ ስለጠራችሁኝ ሐሳቤን እንዳካፍል ለወገኖቼ ስላደረጋችሁኝ ከልብ ያመሰግናለሁ እኛም እናመሰግናለን ክብራን ተመልካቾቻችን እንግዲህ የዛሬ ቆይታችን በዚህ ያበቃል ሳምንት ከሌላ እንግዳ ጋር እስከምንገናኝ ሰላም ቆዩ